ዘፋይ ነበርክ? አዎ ማለት በዛ ከባድ ታይም ሰው እንቅልፍ አይወስደው እኔ ግን እንቅልፍ ወሰደ። ወዶ ዘማች ናት? ወዶ ዘማች ነች። አዎ ሁለት እግር አለኝ ተብሎ ወዛፍ ላይ አልወነት እንዴት ተረጋጋ? ግን ባለቤቴ ያወራሽ ታለቅሳለች። እኔ ምንም ማውራት አልችልም። ወንጌል ለምን ይመሰከራል? እስከ ማለት በቃ ሌላውን አካል ለማስደሰት ዳንስስ ያደረከ ነው ላይ ቢት ገባ ከአራት ወር ምናምን በላይ ማይነስ ወር ነበር አታይም ነበር እንስትልኝ የተወደዳችሁ የኤልሻዳይ ቴሌቪዥን ተመልካቾች ይህ ኒቆዲሞስ ሾው ነው። በኤልሻዳይ ቴሌቪዥን እና በኒቆዲሞስ ሾው በየሳምንቱ በዚህ ሰዓት ወደ እናንተ ይደርሳል። አዘጋጅና አቅራቢዋ ትግስት ጅቡ ነኝ። እንደ ሁልጊዜው የሚጠቅማችሁን የሚያነጻችሁን እንግዳ ይዤላችሁ መጥቻለሁ። አብራችሁኝ እንድትቆዩ ግብዣዬ ነው። የተወደዳችሁ ተመልካቾች በጣም በየሶሻል ሚዲያዎቹ በስፋት የምናውቀውን በጣም የምንወደው ወንድማችንን ደግሞ በሰሞኑን በቅርብ ጊዜ ኦርኔሽን ተከናውኗል። የሐዋርያነትን ኦፊስ ተቀብሏል። ሐዋርያው ኤፍሬምን ነው ይዤላችሁ ዛሬ ወደ እናንተ የመጣሁት። ቆይታችሁን ከኛ ጋር እንድታደርጉ በድጋሚ ጋብዝኳችሁ። ስጀምር ሳስተዋውቅ ሐዋርያው ኤፍሬም ብያለሁ። እኔ እናንተ ስንተዋወቅ እንግዲህ አንድ 10 አመት መሆኑ ነው። ሲንግል ቀጠን ያለ ኤፍ የሚባል ወዳጄ ነበር። አብረን እናገረግልም ነበር በአንዳንድ አጋጣሚዎችና ደስ ብሎኛል። ዛሬ ላይ ከነዛ ሁሉ መንገዶች በኋላ እግዚአብሔር በህይወት ስላደረገው ነገር በጣም ደስ ብሎኛል። እግዚአብሔር ይመስገን። ወደ ኒቆዲሞስ ሾው እንኳን ደህና መጣህ። እንኳን ደህና ቆያችሁኝ። ቴንክ ዩ በጣም ደሞ ያለችህ ጊዜ አጭር ሆና ግን ለኢንተርቪው ፈቃደኛ ሆነ ስለመጣ በጣም አመሰግናለሁ። እግዚአብሔር አክብርልኝ። ይሄ ለኔ ራሱ ትልቅ ፕሪቪሌጅ ነው በዚህ ሁኔታ እናንተ ጋር መሆኔና በጣም ደስ ብሎኝ። ቴንክ ዩ። እግዚአብሔር ይመስገን። እኔ እሺ አንተን ሳስብ እንደዚህ አላደርግም ብዙ ጊዜ ግን አንድ ቃል ወደ ልቤ ይመጣና እሱን ቃል ማንበብ ፈልኩኝ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ያለው ቃል እንደዚህ ይላልና እናንተ ግን ከጨለማ ወደ ሚደነቅ ብርሃን የጠራችሁን የርሱን በጎነት እንድትነግሩ የተመረጠ ትውልድ የንጉስ ካህናት ቅዱስ ህዝብ ለርስቱ የተለየ ወገን ናችሁ ይላልና ይሄ የርሱን በጎነት እንድትነግሩ የሚለው ቃል ነው ወደኔ ወደ ልቤ በጣም የሞላው። ምክንያቱም አንተ በቃልም በህይወትም እግዚአብሔርን በጎነት የምትናገር ሰው ነህ። እግዚአብሔር በጎ እንደሆነ እሱ አዳኝ እንደሆነ እሱ መጠጊያ እንደሆነ እግዚአብሔር መሸሸጊያ እንደሆነ በህይወትህም በንግግርህም ተገልጦ አይተናል። ወንጌልን በጎነቱን ትናገራለህ ላልሰሙ ሁሉ አት ዘ ሴም ታይም ደግሞ እግዚአብሔር በህይወትህም በጎነቱን ገልጦ አሳይቶሃልና በዚህ ጊዜ ተገናኝተን እንደዚህ እግዚአብሔርን ስራ ለመነጋገር ስለሆነ በጣም ደስ ብሎኛል። እንደተናገርኩት ቅድም ጌታ ይመስገን። ወደ ኋላም ትንሽ መልሳለሁ ወደፊትም ማመጣሃለሁኝ። እንዴት ነበረ ግን አሁን ከፊቱን ጀምር እስኪ ሰሞኑን ካለፈው የኦርዲኔሽን ጊዜ እንጀምር። በጣም ቆንጆ ጊዜ ነበር። እግዚአብሔር ቀኑ የመስከረም 7 ላይ ነበር በሃርመኒ ሆቴልና የኦርዲኔሽን ታይም ብቻ ሳይሆን የምስጋናም ጊዜ ነበር። ሁለቱም አንድ ላይ ይሄዱበት ጊዜ ነበር። ያው ምስጋናው ጊዜ ስለነበሩት ሁሉ እግዚአብሔርን እናመሰግንበት እንዲሁም ደግሞ ሰዎችም ደግሞ የምናመሰግነው ነው። እግዚአብሔር የተጠቀመባቸው በህይወታችን አብረው የቆሙ ያው ወዳጅ ቢለካው በከባድ ጊዜ አብሮ ሲቆም ነውና ስለዚህ በከባዱ ታይማችን ላይ አብረው የቆሙትን ሰዎችን ቅዱሳንን ሁሉንም ለማመስገን ከእንደገና ደግሞ ይሄንን የኦርዲኔሽን ፕሮግራም ለማድረግ ነበር። በጣም ድንቅ ጊዜ ነበር። የእግዚአብሔር መንፈስ ይሰጠን በእውነት በጣም ማለት ነው። ብዙ የጌታን እጅ ተመለከትንበት ነበርና በጣም ደስ ይል ነበር። በጌታ መደነቃለሁኝ፣ ባንተም መስጠት እደነቃለሁ፣ በባለቤትህ ደግሞ እዚሁ እደነቃለሁኝና
እግዚአብሔር በጣም የተባረከች ባለቤት ነው የሰጠው ሁልጊዜ እናያታለን ሁልጊዜ ፖስቶቿን ሼር እናደርጋለን እግዚአብሔር ለሷ ስለሰጠው ልብም እግዚአብሔርን እጅግ አድርገን እናመሰግናለን የእውነት በእነዚህ ከባድ ጊዜዎች ውስጥ ስታልፍ እኔ ካንተ የተስተካከለ ህመምና ጭንቀትን ተቀብላለች ብንል ማጋነን የሚሆን አይመስለኝም እግዚአብሔር ስለሰጠህ ትዳር ስለሰጠህ ስለባረከህ ልጆችም ጌታን እጅግ አድርገን እናመሰግናለን እስኪ የትዳርና የውጪ ጉዞህን ጊዜ እናስታውስ እስኪ መቼ ነበር 2008 ላይ ነው ያገባሁት እና ኢትዮጵያ ውስጥ የመኖር ነበር ፕላናችን ባለቤቴ ያው ኢትዮጵያ ብዙ ጊዜ ኖራለች የጎዳና ልጆችን በመርዳት ሚሽነሪ ሆናን የመጣችው ሚሽነሪ ስትሆን የሰንበዲ ልኳት ምናምን ሳይሆን ራሷን በራሷ ሚሽነሪ አድርጋ ልካ ነው ወዶ ዘማች ናት ወዶ ዘማች ነቻው አብዛኛውን ጊዜ እዚህ ትኖርና ትሄድና ስዊድን የተወሰነች ስራ ትሰራና ገንዘብ ሰብስባ ከእንደገና ትመጣና ደግሞ እዚህ የጎዳና ልጆችን ትረዳለች ታስተምራለች ጌታን እንዲቀበሉ ትልቅ እንትኖችን ትሰራለችና ስለዚህ እሷም እዚህ አገልግሎት አላት እኔም ምን ፕላን አልነበረኝም የትም የሚሄድና እዚ ሴትል አድርገን ለመኖር እየተንቀሳቀስን ባለንበት ታይም ላይ መንፈስ ቅዱስ ወደ አሁን ወደ ሲዩዲን መሄድ አለባችሁ ብሎ ተናገረ። ምንም ያው አንፈልግም እኛ በራሳችን ባለቤቴም በጣም ስትራግል ታደርገን ፕሬዛን ጊዜ ግን የጌታ ድምጽ ከሁሉ በላይ ስለሆነ ወደ ሲዩዲን ሄደን ማለት ነው። ከአምስቱ አመት እንግዲህ አራቱን አመት ይመስለኛል በጣም በከባድ ሁኔታ ውስጥ ነው ያለፍከው አይደለም እንደ ሄድክ ነው ማለት ነው ነገሩ የጀመረው አይደለም ያው ስንሄድ ባለቤቴ ነፍሰጡር ነበረች እዛ ወለደች እና ለልጆቼ ኦልሞስት አንድ አመት እንትን አደረኩኝ ቴኬር አደረኩኝ እዛ ሆኜ ከዛን ኢትዮጵያ የወንጌል አገልግሎት ነበረኝ ከምገነ ወንድሜ የሚያገባ ነበረ አስራ ስምንት ቀን የቆየሁት ወደ 15ኛው ቀን አካባቢ የሆነ ሰምቲንግ ነገሮች ተሰሙኝና ወደ ቤት ስመለስ ጥሩ አንብኩኝ ከዛን በተመለሱ በኋላ ታፕን ያደረስ እንደው ኒውሶን ስትሰማ ግን መጀመሪያ ምን ተሰማ ምንድን ነው ያሉህ ምን ተሰማ በጣም ከባድ ነበር አይ ነው በጣም ሾኪንግ ደግሞ ብቻውን ይሄኛው ኒውስ ብቻ አልነበረም ብዙ ሶስት አዳዲስ ነገሮች ነበሩ በአንዴ የተነገረን ማለት ነው ኦልሞስት ኪድኔ ፌል ካደረገ ሳምንት ምናምን አልፎታል ቆይቷል ማለት ሳምንት ሙሉ ሁለቱም ኩላሊት ፌል አድርጓል 98% ነው ደግሞ ፌል አድርጓል 98% ሙሉ ለሙሉ ፌል አድርጓልና ኪድኔ ፌል ሲያረግ ያው ደም ይቆሽሻል ከባድ ነው ደም አጣራ ስለማይችል ማለት ነውና ከባድ ሁኔታ ነበር በዛ ሰዓትና ሆስፒታል ቼክ ከተደረኩ በኋላ ወዲያውኑ መጡ አንደኛ ኪድኒ ፌል አድርጓል ከባድ ነው ማለት ራሱ ወርዱንም ራሱ እንትን ለማድረግ ለመቀበል ለአይምሮ ከባድ ነበር ከዛ ወዲያውኑ ደግሞ ኦፕሬሽን መሆን አለበት አሁን ኦፕሬሽኑን በህይወት ያላቀ ሶስተኛ ደግሞ ዲያሊሲስ የሚባል ነገር መጀመር አለበት እነዚህ ሶስቱንም አላቃቸው እና በጣም ከባድ የሆነ ሼኪንግ ነበር በጣም ማለት ነው ስከተወሰነች ያው እስከ 30 ደቂቃ ያህል በጣም ሼኪንግ ነበር መንፈስ ቅዱስ እስኪናገር ባለበት ታይም ላይ ትንሽ ከባድ ነበር ለኛ አይ ነው ለመቀበልም በጣም ይከብዳል አንድ ጊዜ ይሄን ሁሉ ታሪክ እኔም አሶጥቷቸው ዶክተሮቹ መቀበል ስላልቻልኩኝ ይሄንን በቃ በቀውጡልኝ ፕሊስ ብያሶጥቷቸው እና ከባድ ነበር ባለቤት እንዴት ነበር የተቀበለችው ዜናው ባለቤት የተወሰነ ነገር አውቃለች ያው ፉል ያላወቀችም እንጂ ትንሽ ፕሪፔር ነበር ማይንዷ ወዲያው ነው አይደለም ሆስፒታል እንትን ያለው ወደ ዋና ሆስፒታል ይሄድ ነው ልክ ሲዩዲን እንደገባው የልጆች የልደት ነበር የመጀመሪያ አመታቸው የትልልቆች ልጆች የልደት ነበርና የዛለት በጣም ያው እንደ አባት በደንብ እንትን ማለት አለብኝ ማስተናገድ አለብኝ ሰዎች ተጠርተዋል ማለትና እኔ ግን አልችልም ነበር መንታናቸው አንድ አመታቸው ነበር አንድ አመታቸው መንታናቸውና ስለዚህ ተኛሁኝ ብዙ ጊዜ ተኛለሁ ከዛ ማላይ እነሳለሁ ተወሰነ ነገር አረጋለሁ ማለትና ትንሽ ጥሩ እንዳልሆነ እንትን የምትዩ ነገር አለና ኖርማል እዛው እኛ ቪሌጅ ላይ ያለ
ላይክ እንደ ጤና ጣቢያ ማለት ነው እጂ ደም ሰጥቼ ከሶስተኛው ቀን በኋላ ሪዛልቱ መጣ ሲደውል ይደውሉት ለኔ አልነበረም ለባለቤቴ ነው ይደውሉት እሷ ደግሞ ስራ ነበረች እና ኦሬዲ የተወሰነ ነገሮችን እንትን ብለዋታልና እኔን አልነገረችኝም ይዛኛለች ከዛን ግን እሷም ሰሰማ በጣም ከባድ ነበር ለመቀበል ወደ ውስጥ ለማስገባት በጣም እንዴት ተረጋጋህ ግን ሁለት ነገሮች አረጋግኝ በዛው እነሱን ዶክተሮቹን ካስወጣቸው በኋላ ማለት በዛ ከባድ ታይም ሰውን ቅልፍ አይወስደው እኔ ግን ቅልፍ ወሰደኝ ዋው ለ10 ደቂቃ ብቻ ነው 10 ደቂቃ ታኝቼ አንድ ፒዩር የሆነ ድምጽ በህልሜ ውስጥ ሰማሁ በእንግሊዘኛ ነው I will show you my goodness through this situation በዚህ ሁኔታ ውስጥ መልካምነቴን አሳያለሁ ዋው ዛን ነቀው ስነቃ እግዚአብሔር ሰው አፖስተል ታምራት ኦሬዲ የኔ የቅርብ ሰው ነግሮት ነበር ሁኔታውን ባለቤቴ እያወራች ስለነበረ ከነሱ ጋር እንደስተኛ እሷ ታወራ ነበር ማን እሱ ዳይሬክት ደውለልኝ ከዛ በኋላ በጣም እሱም ደንግጦ ነበር ግን ከተወሰነ እንትኖች በኋላ አረጋጋኝ ምንም አትሆን እግዚአብሔር ካንተ ጋር ነው እግዚአብሔር በዚህ ውስጥ መልካምነቱን ያሳያል ስለዚህ the same word እኔ ሰማሁት በህልሜ ከእንደገና ደግሞ እሱ የሚነግረኝ እግዚአብሔር መልካምነቱን ያሳያል ነውና ሁለቱ በጣም እንተናደዱ ታው ዛን ወደ ዲሳይድ አደረኩኝ ጠራዋቸው ሳንገባው ዶፕሬሽን በጣም ከባድ ጊዜ ያሳለፈ እንደነበረ አስባለሁ ማሰብ ብቻ ሳይሆን በየጊዜውም በ ማህበራዊ ድረገጽ እንመለከት ነበር ያለህበት ሁኔታ ካለህበት ሁኔታ በላይ ግን የነበረህ ፓሽን ለጌታ ያለህ ፍቅርና ለሚጠፉ ሰዎች ያለህ ልብ በጣም ያስደንቀን ነበር ሁላችንም በጣም ትኩረት እንድንሰጠው ያደረገን ያንተን ጉዳይ ያ ነበር ምክንያቱም ሁሉም ሰው ችግር ይገጥማል ኩላሊት ፌል ማድረግም የመጀመሪያው አይደለም ሌሎችም ሰዎች ያጋጥማቸዋል ግን ችግሩ ሳይሆን ለችግሩ የሰጠው ምላሽ ነበር በጣም የሁላችንም ትኩረት የሳበውና በዛ ውስጥ ስለሚጠፉ ሰዎች ለማሰብና ወንጌልን ለመስራት ያለውን ተነሳሽነት እንዴት አገኘው ያ በመጀመሪያ ያው ማንንም በኃይሉ አይበረታም እኔ ሁሉ ጊዜ አንድ ነገር አውቃለሁ የእግዚአብሔር ምህረትና የእግዚአብሔር ምህረት ብቻ ከሱ ውጪ ምንም የሆነ ነገር የለም ያ አምናለሁ ሁሉ ጊዜ ያው ከሪጁን እንትኑን እንዴት አገኘው ያው ወንጌል እዛ ብቻ አልነበረም መሰራይ ነበረው ወንጌል ረጅም አመት ነበር እዚም ኢትዮጵያም ይያለን ወንጌልን ሰራ ነበር እና ባለቤት የተጋብተን በአንድ ወር ሳይሞላን አገልግሎት ጀመረው የወንጌል አገልግሎት የተከራየንበት ቤታችን ውስጥ በየጊዜው ሰዎች ይደናሉ ዘውና አስተምራለን እና ተምካለን እንደዚህ አይነት ነገሮችን እናደርግ ነበር ስለዚህ አሁን ወንጌል ለኔ እንትን አይደለም ምን መሰለሽ ኢየሱስ እንዴት እንዳዳነኝ አውቃለሁ በጣም ከባድ ህይወት ነበርኝ መዳን የማልችል ሰው ህይወት ማግኘት የማልችል ሰው ነበርኩ እና ኢየሱስ ያንን ሰው እንዴት አድርጎ እንደለወጠው አውቃለሁ እንዴት አድርጎ እንደቀየረኝ አውቃለሁ እንዴት ያንን ህይወት እንደሰጠኝ አውቃለሁ በህይወቴ ብዙ ነገሮችን ዲናይ ባረክ ኢየሱስ የባረከኝን ኢየሱስ ያደረገልኝን ሁሉ ነገሮችን በቃ ዲናይ ባረክ ምንም አልተደረገልኝ ቢይብል ያቺ ቀን ኢየሱስ ያገኘውባት ቀን ያቺ ቀን የነካኝ ኢየሱስ መንካት የለወጠኝ ኢየሱስ መለወጥ በምንም ዲናይ ማረክ አልችልም ስለዚህ ያቺን ሁሉ ጊዜ ሳስብ ሌሎች ሰዎች ትዝ ይሉኛል ያን ያላገኙ አዎ እኔ ተጨነቅኩበት መጨነቅ ነበር እኔ ግራ የተጋባውበት እኔ በቃ ማን ነው ከዚህ ውስጥ የሚያወጣኝ ብዬ ያለቀስኩበት ብዙ ጊዜያቶች ነበሩኝ ኢየሱስ መጥቶ አውጥቶኝ ያንን ህይወት ሰጥቶኛል ሰላም ሰጥቶኛል ስለዚህ በእኔ ጫማ ውስጥ እኔ በነበርኩበት ጫማ ውስጥ ያሉ ደግሞ ብዙዎች አሉ እኔ ታመምኩት የስጋ በሽታ ነው ሰዎች ግን በኃጢአት ታመዋል ኃጢአት ደግሞ ክፉ በሽታ ነው ነፍስን ነው የሚገለው ወደ ሲኦል የሚከተው ለዘላለም ደግሞ ይገለው ስለዚህ ያንን ሳስብ ዝም ማለት አይችልም ኢየሱስ
ليلو تلو وتو ساعات شو دس سيلينيا كهما مهيبل تبهل يسوي شو النجس يمكن يا توم أني بهيد وريتن دميد أو قالو عندك أنا لما موت أنا قالو كم بنزيم أحمد عروج بهيد وريتن دميد جواني أو قالو قيت هينا قين شو قالو بيتي كفتونه نبي تبكي يسوس يقرا يدارلو كن ليلو تش ما هيدو بزوال لذي at least بتشين ميدلبي نا سلذي يا هممو كبار نو نغروش كبار ناتشو كن يعني ستاسبي دمو مش هستنيا اي نو عندو زابر سنا غلغلنيا بزو ودو حالا تملسو تملسو يميلو በቂም ብቁ ናቸው የማይባሉም አሁን ካንተ ጋር ስናነጻጽረው በተለይ አንዳንድ አባቶቻችንም አገልግሎቶችም ካለፉበት ነገር ጋር ስናነጻጽረው የእናቴ መቀነት አደናቀፈኝ በሚመስሉ ምክንያቶች ካገልግሎት ወደ ኋላ ስንሸራተት ጌታን ምናገለግልበትን ልብስናጣ ፓሽናችን ሲጠፋ ይታያል በቃ ለኔ እንዲካል አደረገልኝ ካል ዳረኝ ልጅ ካል ሰጠኝ ካልፈወሰኝ እንዲካል አደረገልኝ ብለን ወደ ኋላ የምንልባቸው ብዙ ምክንያቶች አሉና አንተ ይሄንን አልፈ ስታገለግል ለላልዳኑት ሰዎች መዳን ብቻ አይደለም ለዳንነው በጥቂት በትናንሹ ነገር ለምንሰነካከለው ትልቅ ትምህርት ነው የሆንከን ላይፍ ትገባ ነበር አይደለ ከሆስፒታል ዲያሊሲስ ያደረከ ነው ላይፍ ትገባ አዎ ብዙ ነው በብዙ ሁኔታ ውስጥ ላይቭ ገባን ብያ ዲያሊሲስ ያደረኩኝ ላይቭ ገባለው ኢመርጀንሲ ገብቼ ላይቭ ገባለው ኮኦፕሬሽን ከበል ወጥቼ ላይቭ ገባ ነበር ያ ብዙ ከብዙ አይነት ሁኔታ ውስጥ ብቻ ኦልዌይስ ማስተው ከዛ በኋላ አንድ ጊዜ አስተውሳለሁኝ ያው በዚህ 4 አመት ውስጥ 9 ጊዜ ኦፕሬሽን አድርጌያለሁ ሰውነቴ ላይ እና አንደኛውን ሆዴ ላይ ነበር ኦፕሬሽን ማድረግ የነበረው ስለዚህ half asleep ነኝ half ደግሞ እንትን ነኝ wake ነኝ እና ኦፕሬሽን ክፍል ላይ ብዙ ዶክተሮች ነው የሚኖሩት እና አንድ ዶክተር ግን ሁሉ ጊዜ ከጎንሽ የማይለይ ዶክተር ይኖራል እሱ ያን ስቴጅ እንትን የሚለው ዶክተር ነውና everything ይከታተላል ማደንዘዣ እንትን የሚለው ሰው ናን እሷ ሴት ነበረችና ስለዚህ እሷ ዛ ከጎን ይሆና ያው ሀፍተኛና ስነቃ አያታለሁ እሷ ረጅም ሰዓት ነው የሚፈጀው የነበረው ኮምፕሊኬትድ ነበር እንትኑና ከዛ ልክ ስነቃ እሷን ሳያት ትዝ የሚለኝ ቃል እሷ መናገር ነበርና እና ግን ኢየሱስን ታውቂዋለሽ ምናምን ልላታ ነው ዋው እና ሷትን እንትን ትላለች ማለት በጣም አሜዝድ ሆናለች ትገረማለች እንዴት እንደዚህ ታወራለህ ምናምን ትለኝ አሁን እኮ ያለው እኮ በእኛ እጅ ነው እንዴት እንደዚህ ታወራለህ ምናምን ትለኛለች አይ እኔ አሁን በሞት እዚህ ጋራ ምንም ችግር የለውም አንቺ ግን ኢየሱስ እንዳቀባለሽ ማለት ነው እንደዚህ አይነት እንትኖች ብዙ ናቸው በተለያየ እንትኖችና ላይቭም ከእንደገና እንደዚህ ማለት አንድ ነገር ፌስቡክ ላይ ተጽፎ ያነበብኩት ነገር ያሳቀኝ ነገር አለ አንድ ወጣት ነው ወደ ቤተ ክርስቲያን ሲሄድ ዝናብ ያካፋል እና ግድ የለም እነ ጴጥሮስም እንደኔ ዋጋ እየከፈሉ ነበር እንደዚህ አገልግሎትን ከቤተ ክርስቲያኑ ለመቅረትኛ ዝናብ ይበቃናል እና እንኳን ኦፕሬሽን ክፍል ውስጥ ሆነ በድንገት ስትነቃ ሲሰው ወንጌል አልሰማችም ብትሞት ወዴት ነው ብትሄደው ነገር የሚለው ነገር ግድ እንዲልህ መቼም ይሄ ተለየ ጸጋ ይጠይቃል በጣም ይተለይ እንዴት ቢያገኘህ ነው ጌታ እኔ ዛሬ ወደ ኋላ ለመለስህ ነው አይ ቲንክ እሺ እንግዲህ ያ በጣም ሞደው እንት ነው ሁሌ ሳወራ ደስ ይለኛል አክቹሊ ሁሌ ጊዜ ወንጌልም ስናገር መጀመሪያ መጽሐፍ ቅዱስ አይደለም ጀምረው ከራሴ ነው ጀምረው ኢየሱስ እንዴት እንደቀየረኝ ከዛ ነው ወደ መጽሐፍ ቅዱስ የምመጣው ወዴኔ ነገረኝ እናዩት እንዳለችው ልክ እንደዛ ማለት ነው በጣም ከባድ ላይፍ ነበርኝ የዛሬ almost 15 አመት ከምናም በፊት እና በጣም ከባድ የሆነ ህይወት ነበርኝ በጣም ሱስ ውስጥ ነበርኩኝ አጨሳለሁ በቀን 20 ሲጋራ ነበር ማጨሰው ቅማለሁ አሁን እዚህ ጋር ሁለት ጥርስ የለኝም ራሱ አንድ ብርና አንድ ጥርስ እስኪ ቀረን ነው እንቅማለን ምን ላይ ነበርው በጣም ቅማለሁ በጣም ተጣጣለሁ ተጣጣ ደሞ አልሰክርም በጣም ተጠጪ ነኝ ከነገና ናይት ክለብ ዘፍናለሁ ዘፋኝ ነበርክ አዎ
أنا ببزوم من غير كأنك أنا مو هي أرت سرعة لي فيلم لاي من عم نوتش ملاين ببركم نتى دايركتينج لاي لسو سرعة ببرنا هو اللي جزير عايزين نتألو نبرة بليلة سعيد دقمو ياو بتسويشي أرثوذكس بتكريستيانو استنالوت ذا بوزيشن على لاتشو من عم أني مزاهيد على لهون نا بهيمانو تم دقمو أنتن ببرنا من ببركم أكراري ببرنا ببركم الزهونة دقمو متهكرال مثلا إني أسافر وسط هنا منفس أي برنامج تزجاج توت أو تزجاج تو يعني ممكن كارار بيني أيدر يعني أنا يعني بدم دموع كرر لو زينا جن بزيو الوسط جن بتأم هي وثينة تلاهم ترى بتأم ما رتنو كل جزيد الذي تأتيه كمية شيء من ما تعلي سجى بعور بيتي عندك إلا ما عندك زاش إلا ما بوت علي مبارك كنا سك سك بيارك سانو أنت أليم نمان لم تصل لي على وكم يعني قلت شكلنا أرثوذكس كريستيان أكراريني كن بزاسات لي يا ما يتعين هو الجزي أنا إنزين السوار لهم ناقم ما إنه كذي ليعود أني مشلو سلاس هدك إكابك على كسلو هي يك أن تكبرين عندك أن جن ياو ديتيلن ديتن دونا بروسسو منامنا نجار رجيم سلميون سون تلبلونا avoid largona gin and ken sele yesus samahun yaw sos kan process ni wosedebing negerochin kin lemalet mejemera kan betam resist arag neber no aychalem nebera ka antena yel neber menamin man ni tabarreka no batam betewlo yemelka neger huletenya kenem no lallo keza bohala gin sosenyaw kan la aychalkum يوم المزمور يتزمر أنا برا، لما المزمور سيزمر من عبنا ندار الرجال كم مني، ينالك زعلوا، زمن بيجي ينالك زعلوا، زان برنامج كله كبوهلا، الرهوت النا زابوت هيو سرين ينصب، جيتهم كبر في الرجال والكل، كزان ساكبين، ياتك قلل من عمنا، على من المزمور، عربا كم بيجي. كسلاس هذه كي قبلي لمني إذا ناس قبلي ما له مثلاً كيف بس زاو تايم هي وثي يجيو تغير بمعجستو يقول لي استمرين نبرقين بمعجستو تمت بيسير قادنيو شيء سياجسوا أتقبل شو هوني ياو يتقبل بدل نبر من ناجسوا لك سياجسوا شتة وسيشتة عالشالكم فو ما درقين ملش الزاهي وتوس نقبات عالشالكم يسوس كايرين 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 واو واو اوناتنو يسوس زمبلو يتصافه وي اندي هنا نغير ادلم وي يسوچ يونه ايلوجنم ادلم يسوس اوناتنو ميقير نو يسوني يوت ملوت يميچل نو سوچ كالامنو اني ما يتچلا يسوس اني يلوت منيال اوناتنو اوناتنو ሁላችንንም ለውጥ ሆነ አይታነ አንተ ለራስህ ህይወት ያስጠላህ ለራስህ እርካታ ያጣ እግዚአብሔር ዛሬ ለብዙዎች መዳን ይታደርጓል ለብዙዎች የመዳን ምክንያት አድርጓልና ጌታ ሰው ያደርጋል ብቻ ሳይሆን ሰው አድራጊ የሚያደርጋል እነሱን አጠመዳቸውና ተዛ ሳጥማጀራ ነውነት ነው አሜን እግዚአብሔር ይመስገን ተባንተ አይነት ህይወት የሚያልፉ ዛሬም ይሄንን ፕሮግራም ባጋጣሚ የሚያውካሉ ትንሽ መልእክት ብትነግር ደስ ይለኛል በመጀመሪያው ህይወት ይማል በመጀመሪያውም በሁለተኛው ዘበት ሁለት ጊዜ ራስዎ አድርጓል ያ ኢየሱስ ታማኝ ነው ያ መልክቴ አንድና አንድ ነው ምንም ነገር ብታደርጉ ምንም ነገር ራሳችሁን ለማስደሰት ሰላምን ለማግኘት የሆነ ነገር ለማግኘት ምንም ነገር ብታደርጉ እዛ ሜቢ የቅስፈት የሆነች ሰላም የቅስፈት የሆነች ደስታ ልታገኙ ትችላላችሁ ወነተኛ ደስታ ግን የለበትም ያንን ያደረጋችሁት እኔ ይጨነቅ እንደነበረው ነፍሴ ይጨነቅ እንደነበረው እናንተም ነፍስ እየተጨነቀች ነው ምክንያቱም ነፍሳችሁ ረኛ ስለሌላት ሰላም አይኖራት በረኛው አስጥ ነው ጥላም ይኖራት በረኛው አስጥ ነው ከለላ መታገኘው ስለዚህ ዛሬ በዚህ ውስጥ እኔ በነበርኩበት ሁኔታ በዚህ በሱስ በተለያየ አይነት መንገድ ውስጥ ሆናችሁ ህይወታችሁ እየተጨነቀ ያለ ሰዎች እውነተኛ አረፍት የምትፈልጉ ከሆነ ኢየሱስ እውነተኛ አረፍት ይሰጣችኋል አሜን
أني ستون سلايهم بمنم يما يوسد أونتين يا سلام بمنم يما يوسد أونتين يا رفت كوست يمي منج كوش يالونه بمتايوت يالونه بمتادربوت يالونه كوست يمي منج من المست يالفاتشو دس يمي لاتشو بموتوست مكواني يهي لاتشو تسك عال لاتشو مكنياتهم دس تاتشو كوست سلمي جمر يالكمو إيسوس سلهونه سلزي زاري ملكي ودى يسوس نو ودى رفتاتشو ودى نبساتشو رينيا تملسو يا تكلنا يومنا تلامالت هيدا اللي من لو جيتارا سوبلو على نيم مسات أشوف سلام على من دم مسات هيدا اللي كياتهم على من مسات أو سلام بهوني تعالى يتمسرتانو سلام هي عالم بهون دياليسي يادرك جويس أتادرجم حسيت أتادرجم بنزيه عرتنا مستعمل تاس بالزينة كبار بيتهاوس يالف كهندم زت أنيك زي أوبراسيون يادرك بموتنا بهوت مكاكل يالفك من جنوني إخبار من عدري قالوا إنه دميل مريت نبرنجي متجابوا إخبار إن سلام مسرات إن قلفتات أم نبر يوم نتكجيت عنده هنا سلام يتوق علىنا أردت أمتني كويه بدياليسيس بمن يحل جزين فتنة نبر دياليسيس متعذر جوز يا دياليسيس ما درجو بسامنت أردت كأنه ما درجو بسامنت أردت بسامنت أردت كأن لعندي لسمن سمن ساعتي هنا بس هم دارات كان من ساعات ليالي زي يركان متسابق. عندنا نلمو ست ساعات هنا. لذي كن مست بس هم من دارات كذي. ما جمر أسوس كذي نبر ما رجعنا. لقينا سوونا تي وقتاتهم سلهم كوي. بزودي على سلم يسفر لجو. بس أسوس تي ساركت مش كومPLICATION وش تفتحرو بين زامبا إلى إيمان مننا. لذي ودارات كايركوت. لذي كن مست ست ساعات كن ما رجعنا بين. بس هم من دارات كذي ما رتنا. الناس في اللاجئين نتو سمن ساعات ميهي. لسنت زينو هي زلقة. عرتمت. عرتمت. كيت عندي تدرجو هنا نزهين كبار جزيوتش ندك ورد أحشو رقمون نسماس كي عهون دياليسو سوم كومال لجزابر دلنسا توهان. اسكي جزابر هذا رقمون ملكام نقدرمونا. بتأمس دناك هنا قرنو يهونو. بالفهم مثلاً ياو بالبيتي كنا جنا نبسطونا برج. يا ميجر من برا راسوني شالة بالبيتي الجزمون أم دمو راسوني شالة ليلا ميركل من برا يهونو ممكن أنتم دكتور وشني كدياليسيس كمن أنصار بكمولة تندم مالشل نقرأ من برا زي يهونة ليلا يهونة نقرأ يهونو زي ما قلت الناس سرعة شوس كده نجتوب الرسم من تعالجوش نعرف كان لنا من تعالجوش لا تنيا من تعال مجمرة وند الناسيت كذا أنا مو وندوش معنا نا أنت لون النا سلزي استوانة بس ترسل لنا برج عهون ليلة على في النت اللي متعناه النا لاين لاين برجنا يا كلاليتي يتبكون ورفع لاين بركون يلا بركون سيدنا كيف نعمل جنيو كلاليتي يا سوش بعد جا سيموتو زاجر لك سيتزن ستوني أنت نال فكاد شيء تيجي على نات فرمينش سلزي هون أنا جرسي فتر يعني شو أرجان لليلة صوم لسه تقدر رجال ما نتنو نا عادقة سيفتر نوغني عمي هونو بزوب زي لذي بعدقة يموت سو سكي كيني درس سو انسي مود دمو كاني بلر تايب كبزونة كروتشي دارا ممسا سلال لبت كان نغناني لمي مسلو ديلو سو وچو مورف علي سلالو نن تونو دمو كرمي عمي ستاچو دمو كرمي ستاچو ورفع علي اندالو تمارتنو سلزي السن بمت تواب قسط سلان برن عون لجوش سيمتو دمو نغو بزو ريسمونسبلتي وش يبزو يمتالو سلزي بقى أهوني أونلاين النوت عنا عندي كود عندهم من ملص عنجنو نازين ناقوهنا ودليل عمن قد النازم بال تي يعني اللي ترى دعم التاسنا نبرة كيرني لساتي لزي بقى كباي زيم سيدين كالشالن ليلا غيرهدن ترانسبلانت النادركبنن لزي ما تهون بزونا كروش هومو زام بقى وده سيدين تملص كوني وده سيدين تملص كوت لجو تشيسي ولدو لما قنيت بجانو زين زاتا قنيت شي تمال لشي وي ودا ترك وي ودا هند لما هيدنو كرهتي قاراتنا قاقرين ينتني عالكوت مالتنو سيدين قباهم كزان ياو بالبيتي تنش ودا مجرشا عرقزنو مجرشا لاي complicated يونة بعد مدانا هيدن عورانا جونا بقى بسي سيكشن تول جالش تابلو هيدن فرمن مكان نجتوات لنجاب على ثنو يتملسن وده بيت
كذا تدوّل كوس بيت على مالتهم بفتسوم الدول عايشل لما ندن وات شالو كلاينوس سلوت أهون بفتسوم دمو نقدر عايشل بكا كذي وحلا بكا فلزيني راسينا ما رجع في اللي قالوا سلالو كاتشو عطو ثانية ديت ندوّلوا أنا دوّلوا أهونو روكنا هوسبيتال وسوسا درايفنا من بفترة تهونو تام كبارنو مالت لما من بتام أشجعارين برا بعد بيتي يا ورش تعلق سالج يعني من مورات هالجل مالت يهونا عندنا ليك عايم روش بلاي هون عندنا نقدر منهم إكسبرس راسو مارج مات تجيو درجة لي درسيلا بفترة ما يلا نبي كان نقدر بتام كونفيوزد نه بنقدر ونام من متن مارج هالشالكو عند نقدر بتشادر كوي تمبركي كي سجد كوي لا يسوسنا تنسو شانت مشيت كذان أني أوبريشن سارك بعد بيتي بزام تايم ولا دش سوام عند سوام سيشك سوام مود أوبريشن كفيل أني مود أوبريشن كفيل كورني كمان يتلا هي يوسبيت هلا يمان كذان كوتش تسيام إذا رأيتكو استنقر سامتشينا برنا هتلست عند هنا ودل إلى غير متهيلو تم سويدن لاي مدرج سلام ما تشوفه مهون نبري سماوت أنا نسكاون يلا إنفورميشن السنو كهت عندو سر كنا إلى غير عندهيد كنا بري مسوا يمي غير ما قط زابر بكت ألك عجبا سان نسوا واو غراس كم مي عجبا أنا ترانسبلانت مترجو ياويت مسنك زي ما مستوى على الشلون قل كان كعبو حالا كها مسكن بحالا ولو ما عندي علام من اللي تكنونه نقوله بكا ده اللي اسمه درج عند الله بهي السبكة بالزامبو ده اللي لما كا كله نقدر تغيره درو حال تتعامل برا أنت إنه بك أن ماكسيمم متى تعتمد شلو جماش ليتر إنه بك أبى الزكاة تعرف هي ركين سوم ريسكوس تجربة شيء عند ليتر قد أشلانه سوم على رجو من إنه ما رجو هي أيس وها أنت نرجي أيس ونصو إنه أنت ما دايت أما خلاص إنه جيب زوجة وها ندفع لك متأتات شلي أو ممكن أنتم شنت مش نات على شلي هلونا جرنت نسمو بدي على أساس بتشانو مو تعتمد شلو بزوج سو النتي وسط وها كمولة أنت نيلان سامباي وها بهاي مولة كذا ما تنفس هيك تجين يعني مو راسوني تعلق ببرنا قريب فترة هذي لازم تنجك لما تفاد روبيني مسلمك سامباي وها مولت والموسكا ولا تليتر بلاي وها تكرتوت جربها يبقى كل ما رفي تكرتو فتوى لنا يا عدد قامين دي فتر سلم ما يفعلك قلت عم نبر متى أنا كبير نبر عوني الله أباك لقي تاكبر سنة وها تتعون እግዚአብሔር እንዳለፈው ውሃ ሳልፎታል አሜን ክብር ለእግዚአብሔር ይሁን ኢየሱስ ታማኝ ነው ስንት ጊዜ ሆነው ማለት ነው አሁን ይሄ ከሆነ አንድ አመት ማለት ነው አንድ አመት አንድ ቦታ ላይ እንደዚህ አይኔ ላይ የሆነ ኮምፕሊኬሽን ፈጥሮብኝ አስተል ሰምቼ ነበር ምንድነው እሱ አው ያው መጀመሪያ እንደጀመረ ልክ ከስንት ቀን በኋላ መሰለሽ ሆስፒታል ተኝቼ ነበር አምስት ቀን ምናምን ባለቤት ያው ልጆቹ ጋር የሄደች እነሱ ጋር አንተን ያረገች ከዛ ነው ተመልሳ የምትመጣው ነው ያለና አንድ ቀን ስትመጣ አላያትም በድንገት ማለት አዎ ሁለቱም አይኔ እንትን ነበር ብላይንድ ነበርኩኝ አጠገቤ ስደርስ ድምጿን ስሰማ አወኩኝ እና መጣሽ ምናምን አልኩት ዳላየኝም እንደ ምናምን አልችኝ አዎ ለካሷ ቆይታለች ራሱ ከገባሽ ማለት ነው ከዛን በቃ ሞስካ አራት ወር ምናምን በላይ አይነ ስውር ነበርኩ አታይም ነበር ምንም ኮምፕሊት ላይ ነበር ከዛን ካራ ጥሩ ባለ ይሄኛው አይኔ ተመለሰ ተስተካከለ ይሄኛው ግን አሁን አይ አንዱ ብቻ ነው እሱስ መፈታት የሚችልበት መንገድ ሜዲካሊ ነው ጌታ ይችላል ያ ሜዲካሊ አልሞከሩት ነገር የለም ብዙ መርፌ ነው የተወጋውት ይሄን አይ በጣም ዘግናኝ ነበር በጣም በጣም ሙስከ 15 በላይ መርፌ የጊዜው ሌዘር ከዛ ደሞ ሌዘር በሌዘር እነሱ ሞከሩ ሶልቭ ማድረግ አልቻሉ ኢየሱስ ይችላል አሜን ያ አሜን አሜን ስለ ወንጌል በእናወራ ደስ ይለኛል ከተገቢው ሰው ጋር ነው ቁጭ ያልኩት ስለ ወንጌል ለማውራት
يا ونجل كورس كم بيسوي أستمروش مكاكل عن بعد الله هنجن ونجلن يسرح بفيلد ولا يالله سلهونك سله ونجل جدا دمي له بعد عند فيديو شلاي سلام معي جدا دمي له مالت ونجل سلام السبكو بتشاسعهم ونجل بميجا باصل على السبكو ونجل سلام السدابو جدا دمي له بعد عند فيديو شلاي أهلهم ينا مچیم کلیل آن گرگارایی از آن تنها نسب کانت بن سما دستیلی آن بیاست بارلو منی هر مدت اینکه آن بن سلوانگیل آهن آن دان دبته لی بسوسال میریا وسلایی من نه چون اگرچ وانگیل سلال سام مسوچ لسکندم من نسب ای مسلی من نسوس لام سنا کلاچو لسکندم من نسب ای مسلیم زنبلن بیتوست من نورا وری همی مسلونا این آن گرند دیتای وال يا بتأم ياو لبي مس همم قدينو بتلاقي دعمو وانجيل سرا رئيس تهوني دعمو داميجون ترجوالش بتأم مكنياتهم بزع مكنيات يسويش لب سيزكا يسوسن ستانشي يسوسن ستاري سويش لي لاسم سيدارو تغنيات جوالش مكنياتهم بكا يا يوتن سلوهونه تلمي أدركوت من نگاری میچلوت، لذی بزه جج ست درجی بزه انتن ست درجی تای وارد شد. آم لونگیل تلک نکفات نم، کم ملش بلای مالت نم. آن بانی به چه سه هونی که تامی بزوچ یا بزیم به لونگیل سرالای یالو آندان وچوم سلام میآورمی انتن یاد رگو یه بزوچ چالنج هونو آنها هلاي. اندالشو به من راسو مجلس اندام میشل علاقه میکن یه هون انتن یاد تانی مسلینیان منم یه میگذان هگیریل یک زیابیهرن وکا سلک زیابیهر راسو مسافی ها قومن سکی مسل درس زمان مسافت اندام زمان مسافت یه هون بات گیزی لوم میفلگونی میاد بات بزوج بک ادیسیوی هونو بات که یسوسی لک لیلانه گروچ یک ادم بات گنزبی کدم بات سمی کدم بات تلزی سو سمل مغنت سو گنزبل مغنت منمی میاد رگ بات بک منم یسوس بزیوست انتنیل یالدانو سوچ یسوس ننداعینون کفاتو هونالو سعی هون بک راست کور ویم بمنویم سلفیشی هونو بات راست ودادی هونو بات باش بکار گنزب لامعیت به منم منگد گنزب لامعیت یسوسی سرب یسوسای سرب و انجیل انتنیم ایهم منم کهری لیلا گزیلاین نه یه دموله و انجیل سرابت آمتلک گفت بعد آمتلک تلک این دوم آن دانی من لالو بزی گزیلای یه یسوسان و انجیل سمت او گیتالی مکبروس هوچ با اونت غذابر را تواجو با اونت بگم غذابر با اونت ارر تواجو رو کالو وجم برانزار کالو وجم برانزار به فصل کو میاسفرن اون قان کو لال دانو سون قان لدان نو راسو یم بندی یا اونت نیم دزامیان لهو اینکار بکن آدان نگاروش نیوم نه اونه تنی بگی توان هون گن بزیگ زیگی تان لام قبل تن ساشیده تی نورانی هون بیه تایی کرده اون کان کدمی گی تان آورد میان کودت اون کان فکرون کم مثلا انجی کدمن باش یه تران فکر رو یا گینن فکر رو فکر رو باعث گینن نورو مکویت مراسو کرد اونه تنه یه لونه گرنا بل آماز نلو یا آدان نگاروش ن یا بزون انتن آلارگن گن مهون نگرو چونو سای سپیشلی که ونگیلانس آر بزوم تاگزال چلم نه نگران لهم من نگرم اندال بینی تن نگر کنین دانو ناو کال لهم راستی نمان دان دیزوال لهم گن بر آمین میاساز دنم سپیشلی دمو چونه استایو دمو میریاو دامو کسی اگر بله از آب تام بسافت دیگه شد تام نت به میگرمش اون مثالی سیوری نگر من اون مثالش یعنی دنبو یه نچوچو چرچ بس راچو لیلا یلیلا کمینیت چرچ علاچو نه اونی ها بشن ایرتریان چرچوچ بزوال نو به وسط لایمارت نو
ያው እነሱ ዚያሉን አበሻው ኮሚኒቲ ዚያሉ ነገር ያያል ያቃል እዛ ያሉት ነጮቹ ዋና ዋናዎቹ ሁሉ ስኪያቁ ድረስ እና ስኪፈሩሽ ድረስ ማለት ነው ሚደረሰው ነገር እኔ አንድ ቀን አንድ የሲዩሊና ሀገር 400 ፔንቴኮስታል ቸርች አለ የ400 ፔንቴኮስታል ቸርች ዋናው ጋራ የመገናኘት እድል ገጠመኝና እንደዚህ ስናወራ ያውቃል ያለውን ነገር ያውቃል ስም ያውቃል ሁሉ ዋው እንትና አደነቅጥኩ እና ምን ያህል በቃ ኢየሱስ እየተሰደበ እንዳለ ወንጌል ምን ያህል እየቀለለ እንዳለ በዛኛው ደሞ ሳይድ ስትመለከቺ ሮም ነበርኩኝ ለወንጌል ስራ 3 ጊዜ ወደ ሮም ተመላለሻለሁ እና በዛ በተመላለስኩባቸው ጊዜያቶች ያው ሮም ከእስራኤል ይልቅ ሮም የክርስቲያኒቲ በጣም ቱባ ቱባ የሆኑ እንትኖች ያሉበት ሂስትሪዎች ያሉበት ነው ሮም ላይ እና አንድ ቀን የፖለን ሰርቬት ለመጎብኘት እድል አገኘሁኝና ገባሁ ሰይድ እርኩት በሰመር ነው ሰመር ላይ እኛ ጋር በጣም ይሞቃል ዩሮፕ ላይ በቲሸርት ሁሉ ምናምን ሁሉ አይበቃሽም ለመሄድ እዛ ሮም ሰርቪስ ውስጥ ገባ ግን የፖል ሰርቪስ ውስጥ ካፖርት አርጌ ነው ገባሁት ይበርዳል ካፖርት አርጌም ይበርደኛል ቢታሰርበት በቃ ጥበቱ ግሩን ራሱ ዘርግቶ መተኛት የሚችልበት አይደለም ሳትንሽ ሰርቪስ ውስጥ ስለ ኢየሱስ ህይወቱን እንደዛ አድርጎ ሲያረግ እዛው ስቁጭ ብሎ በጌታ ደስ ይበላችሁ ያለ መልእክቶችን ሲጽፍ እና አባቶች የከፈሉትን ያንን ዋጋ ተመልክተሽ ከዛ ደግሞ እዚህ ጋር ደግሞ እኛ ዘመን ላይ አምጥተሽ ደግሞ እንደወሰርኩት እኮ እንደውም ፖልን እኮ ወደ መጀመሪያው ሴንቸሪ ወደዚህ ደግሞ ካመጣን እኮ ስንት በእኛ ምድር እንኳን በጣም አባቶቻችን በጣም ትልቅ ትልቅ ዋጋ ወንጌል ዝም ብሎ ይመጣ አይደለም ወንጌል በደም ይመጣ ነው አባቶች ዋጋ ከፍለውበታል ይሄንን ኢየሱስን ለኔና ላንቺ ለማድረስ እዚ ላለ ነው ለአሁን ሴንቸሪ ለማድረስ ትልቅ ትልቅ መስዋዕት ተከፍሏል እኛ ጋር ሲደርስ አሁን ያሸማቅቃል ነጥ ያ አንዳንድ ሰዎች ይነግሩኛል ኢቭን ክርስቲያን ነኝ ለማለት ራሱ እስከሸማቅቃቸው ድረስ ነጥ ምክንያቱም ምናረገው ነገር ያ ሰሞኑን አሁን ሚዲያው ላይ ስትመለከቺ የቀልድ እንትኖች እኛ ሆነናል በጣም ምንነሻ ደግሞ ስትመለከቹ እንደው በእንትን ብለው የሆነ ዝም ብሎ ፈጥረው የማይሆን ነገራችንን አንስተው ምናምን አይደለም ራሱ እውነት ነው ልክ ነው ያ ደግሞ ያ ነው ያሽማቀቅሽ ያ በጣም ይጎዳል እውነት ነው ያ የእውነት በጌታ ፊት አንድ ቀን ቁጭ ብዬ አንዳንዱ ሰው ጧት ተነስተው ዛሬ ደግሞ በምን ላዋርዳቸው ዛሬ ደግሞ በምን አንገታቸው ላስደፋቸው ዛሬ ደግሞ በምን ላሸማቃቸው ብሎ ከቤቱ የሚወጣ እስከሚመስለኝ ድረስ የማያቸው ቪዲዮዎች የምሰማቸው ነገሮች በቃ ቤተክርስቲያንን የሚያዋርድበት የወንጌልን መልክ የሚያጠለሽበት ነገር ፈልጎ የሚወጣ እስከሚመስል ድረስ በጣም የሚያሳፍርና የሚያሳቅቅ ነገር ሆኖ አግኝቼዋለሁ በቃ አሁን ደግሞ ቅርብ ጊዜ ደግሞ የመጣ ፋሽን ድሮ እንግዲህ አንድ ሰው ወንጌላዊ ሆነ ወንጌላዊ ነው ከድርም ከማህበርም ከሰፈርም ተገለላለ ምንም በቃ አንዱ ክፍል የእምነትህ አንዱ ክፍል አንዱ ባህሪ እንደሆነ ቆጥራ አይደንቲቲን ለይተህ ትኖራለህ በቃ እዛ ቤት ጴንጤዎች ናቸው እኔ ያዋሳ ልጅ ነኝ አውቃለሁ የጴንጤዎች ቤት ይታወቃል ጴንጤዎች የሚመጡበትና የማይመጡበት ቦታ ይታወቃል የሚያደርጉት ማህደርኩት ነገር ይታወቃል ያ ተከብሮላቸው ከመጡ ይመጣሉ ካልተከበረላቸውም ደግሞ አትምጡብኝ ከተባሉ ይቀራሉ አሁን ደግሞ የመጣፋሽን ትንሽ መደበላለቅ የሚባል ነገር መጥቷልና ዛም ቤት ዝም ቤት ለመርገጥ የሚደረገው ጥረት ምን እንደሆነ አላማው አልገባኝምና ይሄ ነገር ለወንጌል ይጣቀማል ወይስ እግራችንን ሁለት ቦታ ማድረግ ምንም ጥያቄ የለውም አይጠቅምም መጥቀምም አይችልም ወንጌል እኮ ለየቃ የሚለይሽ እኮ ነው ወንጌል መጽሐፍ ቅዱስ ሲናገር በቲቶ መጽሐፍ ላይ እኮ ዓለማዊ ምኞትንና ኃጢአትን የሚያስክድ ነው የሚለው ቅሊት ስርሊ የሚያስክድ
نو يمياسبل يا مالت هات يا تننا لما يمينوتن كادش مالت كعالم تليش مالت نو أكتر كأيرش مالت نو ليلا صونم تهنيو عالم بزيجارا يهيدا كونا أنت على ما يمينوتن أن هات يا تنسد كجي ودزينا متيجو أنت يا ننس أجاتك أبلش يا أنس أجاب عن شيء هو تست نورو أنت تندعميت سيرش هجالة زي completely كونجيل غراس تامشو يم ما يهونو عندنا دوس كاتر أتر درس ريلي غن وانجيل قبتو تال وانجيل قبتو تال من أمني مياس قبتو نال غن ونتين يا وانجيل مياس ممكن يا توم ونتين يا وانجيل ميلو بتسول يا سو ليدك ميتشلان يا سو ليساسات ميتشلان of course ما نمسو ليساسات هل كيسوسو شيء perfect يلهم نساسات هلن يتسرانو من عندكم يا نفسات جنن مدان لا تلا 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 يفسمنو يمني هلو عدلا بس داوس بزوم مساسات وشين ورانو جن رينيو دي هون اللي يتكير لنا مدان جن يم مساسات هلن مساسات هيدل من عندنا يا أم نايم كم مساسات ما دل ما دبل عليك ما دبل عليك أي عالم من النبى عالم هاللون مودد ولتم قاردك مو مون عنجلم يسوس كونن يسوس نمنو هون يا عالم كونن دمو يا عالم نمونو عندو غار مهون نونجي ولتو غار مهون ايجالم راسو كوسي تارتن قوانكو ولت غرا اللي انتبلو ولزاف لا يحط ونت هزي ونت وانجيل كقبان ونت يا يسوس نمونو قال قبان قندزي نوالا confused نوالا اني فرعان لو من فرعان لو مسالش أنا أقول بس يا ينو يا لونجر إيه عن ويسترن كونتري almost بقى يتزفق أبت مولو لمولو يتزفق أبت هني تعلم سيكولاريزم بس أم ببزوجة من تكريلو it's okay أم بجامد يا هنا it's okay يسوس هني تنو أنا أقول لك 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 بزيوني توصل نملالس لو انجيل كومبليتلي قلعتو جهون انو من الملالس ما كبارنا بحيوات بچاس هايهون دو باقل قلوتن باقل قيوتشم درجة اهون يتايا اللو نقرتنش انقدا عدا ديس بقلت اوش بچا بك بك ايالو نو هاريو باولوس مقرز الناه قم بساب كنورو بحلا ساد دوين ببار مسكال سلم ساب كنو مدان بمنتنو ميلو سلم ساب كنو يحساد دوين يالو تلال ناسون إنجي كريستوس كريستوس إنجي سون دسلا مسني تالت أرانا بلون هواريتو أنا نجزي يسويتشن يهونتنا يسويتشن غوشة على مغنيت عقل جوتش ملك تاچوني ميك أيروبت ملك تاچون دايلوت ميادر جوبت يميكات نوبت نجزي لايدر سال الله تمساسلونا تسمامتو تكراربو أوادو لمهدي ميدر رجونا جروتشن يايننو نا هي نجر وانجيل لما مسكر لما توت وفيت لفيت هدبا وايلاي كلها تشنن برقت وانجيل لما مسكر سرعت تشنن حالا في النتاج تشنو عندان تقل بأقل قلوت درجة يزو وانجيل هدبا وايلاي يزو لما يوت أحسو يفتر هلو تقداروت يهو انتن انت ملكتو تسوكو رنيا يمتانو يهو باستارا تشن يوت سوكو نياغانو يميلو انتنو تشن بي ميرياو يانا بكوين سلوهونا من دنو انت بيالو تشالنج ونحن يسوس اللي من ناقل قلقونا يسوس اللي من ناقل قلقونا نجي سوون عدلهم سوون من ماسدست لماسدست من نور من فلقو هنا ياو آيس كريم شاج مهون عدلبن سو هلو ميدست هلو مسوي الدالة جن سوون جن عسدست حلو بلاني من نهيد كهونا لكن دزينو من نونو يا مالت يفن يدان بطن عندان لو تشاهون نوتيس كادر ركو تاندونا غر من نونو يفن يدان بطن وانجيل مكوان يدان بطن اونت مكوان سكماغ للدرس يتدرس بط بكا وانجيل لمن يمسكران سكمالت بكا ليلاونا كال لما عسدست لما أنه مسكروت يميل هلو تياكي سكينا سيارس
በጣም ማለት ነው ይሄ ማለት በኢየሱስ ፊት ራሱ በጣም ከባድ ነገር ነው ይሄን እንትን ማለት ማለት አንዳንዶችን ያው እንትን ብያለሁ ተመለከትኳቸውም አሉ ኖም ያልኩቸው አንዳንድ ሰዎችም አሉ ምክንያቱም ይሄ ቻሌንጅ ስለሆነ አሁን የቀረን አሁን ምንድነው በቃ አንድ ቆነን በቃ ችግር የለውም እኮ ብሎ የዳግም ምሕረትን ዜና ቁጭ አድርጎ ተስማምቶ አሁን አንድ አሜሪካዊ የቲቪ ሾው አዘጋጅ አለ ስቲቭ ሃርቪን ካውክሹ ሂ ዋስ ክርስቲያን በጣም ወንጌላዊ አማኝ ነበር እና አሁን ከሁለት አመት በፊት አንድ ከሶስት አመት በፊት አንድ ቪዲዮ ለቆ አየሁት ምን ይላል ኢየሱስ ብቻ አይደለም የመዳን መንገድ ልክ በቃ የመዳን መንገድ ልክ እንደ ቻናል ነው ስለዚህ አንቺ የሆነም ቻናል ከፍተሽዋል የሆነ ቦታ ላይ ቆንጭ ከፍተሽዋል በቃ ያ መንገድ ነው አንቺ ስለዚህ ትድኛለሽ አሁን ወደዚህ ነው የምንመጣው ይሄ ሰውዬ የወንጌል አማኝ ነበር ግን አሁን ምንድነው ፌም የሆነ ስለመጣ ምን ማረግ አለበት ሁሉንም ኢንክሉድድ ማረግ አለበት ገባሽ ስለዚህ ምን ማረግ አለበት የሱን ዑነት የሱ ብቻ ዑነቱ የሱ ሳይሆን ዋናው ዑነት የዑነት ቱምቢ የሆነው መመዘኛ የሆነው ኢየሱስን ማስቀመጥ አለበት ለሁሉም ተስማሚ የሆነ አዲስ ወሬ ማምጣት አሁን ይሄ ነው ይሆነ ያለው ገባሽ ሌላውን ለማስደሰት سنሄድ ሌላውን የማስደሰት ጥጉ ኢየሱስን ነው የሚያጠቅሽ ከዛ በኋላ ሁሉንም ወደ ማስማማት መጨለሽ ወንጌሉን ሁሉ ማስማማ ኢየሱስ ሁሉንም ለማስማማት አይደለም የመጣው ኢየሱስ ሊለያይ ነው የመጣው ለከፋፍለ እናት ከልጅ ባል ከሚስት ምናምን ሁሉ ሊለያይ ነው የመጣው እውነት ስለሆነ ኢየሱስ ስለዚህ ይሄ በጣም ቻሌንጅ ለወንጌል ትልቅ ያው ሶሻል ሚዲያ ላይ ብዙ ስላለሁኝ በአገልግሎት ያንደኛው የኛ ሚኒስትሪ ያው የሶሻል ሚዲያ አገልግሎት ነው አንደኛው እንትናችን ከሌሎቹም ባሻገር ማለት ነውና ብዙ ነው የሚከብደው ያ ሰዎች ወንጌል ስትነግሪያቸው የሆነ ቪዲዮ አምጥተው ይሰጡሻል ያ ሞየራስ ይሰው ነው እንትን መለከች ወንጌላዊ አማኝ የተባለ ሰውዬ ነው የሚናገረው ታይት ለያዘ ሰው ና ያ በጣም ከሱ ተማሩ ያሉን ነው እንግዲህ ከኛ ከቃሉ እንማራለን ከመንፈሱ እንማራለን ኢየሱስ የማይቀላቀል የማይጨመርበት ወደ አብ የሚያደርስ በእኔ በቀር ብሎ የተናገረ ብቻኛ መንገድ እንጂ በዚህ መንገድ ገብተን እንድነናል ሰዎችም ወደዚህ መንገድ እንዲገቡ በፍጹም ትህትናና ፍቅር እንጣራለን ከዛ ውጪ ሌላ መንገድ እንደሌለ ደግሞ አሁንም በፍቅርና በትህትና እንናገራለን የማንንም ሃይማኖት ለመቃወም አይደለም ማንንም ለመስደብ አይደለም እኛ ሃይማኖት አይደለም የምንሰብከው ኢየሱስ ራሱ ያለው በእኔ በቀር ስላለ በኢየሱስ ካልሆነ በቀር ወዴትም ወደ አብ መድረስ አይቻልም ይሄንን እንናገራለን ቃሉ ይነገራል ይሄንን ስለሆነ ንሳገቡ ያሉን ነው ይሄንን ስላላችሁ ንሳገቡ ያሉን ነው እግዚአብሔር ቃል ግን እንደዛ አላስተማረንም እንደ ቃሉን ከተላለ የመጨረሻ መልእክት ካለ አሁንም የመጨረሻ መልእክት ምንድነው ስለ ወንጌል ነው መናገር የምፈልገው አሁን ጊዜው ያለቀ ነው ከ2000 ዓመት ምናምን በፊት ኢየሱስ ይመጣል ተብሎ ተሰብኳል ኢየሱስ በደጅ ነው ተብሎ ተነግሯል የመጨረሻ ዘመን ነው ተብሎም ተነግሯል አሁን እዚህ ጋር አደርሰናል አሁን እንግዲህ ኢቭን የመጨረሻ ዘመን ነው ምንልበትም ጊዜ ላይ ያለን አይመስልኝ የመጨረሻው መጨረሻ ላይ ኦሬዲ በቃ እንደዚህ አንድ ጠብታ ይቀርጭ ይመስልኝ ከነገሮች ሁሉ ሊፈጸም በጣም ብዙ ትውልድ ደግሞ በኃጢአት በሽታ ታሟል ዓለሙ ተጨንቋል በኃጢአት በሽታ ታሟል እየተጨነቀ እኛ ደግሞ በራሳችን ነገር ላይ ትኩረት እያደረግን ነው መድኃኒትኛ ጋር አለ በዚያ ሀገር አንድ ሰው መርዝ ቢጠጣ ምን ታረጋለሽ መጀመሪያ ርዳታሽ ምንድነው ወተት ሰጠዋል አይደል ዛን ያ ይሽርለታል ከዛ በኋላ ሆስፒታል እስክታደርሹ ድረስ አትሊስት እንትን ይሆናል አሁን እኛ ኢየሱስ የሚባል ወተት ይዘን
يتقطع حتى يميبالون مرز بلتو يتنفرافر ياللون وغناچنن يايينا يالا مدانيتو ايا غارا هونو ايماجين ودقو يتنفرافر يتسقايي يوتو يتبلا يايينو ايا غن يسوس يميبالون وتت يمتت وتتو كو ميسفلغو كولس كو نو يسوس لنيا بيتش ادلم ادل هيوت اندهونلاچو كذا من يا مالك لليلاو يهونال يا بزا نجر كل غزي منين يترفع يترفع ود ليلى ميد نو نا يانن وتت يياسن انيا انجوي يادرغنو واو يالن انديت يطافطال يالن فقرو يالن فاوسو يالن من يالن كن وندماچن يتفافر اي تشكاني نو اي بمنفساو يالن تلك وانجل تلك تشكاني يفن كان بمدر حق عندن سو مردات يالبش مردات قال تشالش يستيقشال ادلا نا زاري مانت مفلغو نغير يهنن بزوچ تاموال بزوچ يتچنقو بزوچ غرا يتغابو نفساچو يتقبزبزش نيالچو كاتغبه كاتغبش يالچو سيت ت وندم بيتسب غادنيا يسرا بالدرباش እየሳቁ ስላየሻቸው ደስተኛ ናቸው ማለት አይደል? ያንተ ምርዳታ ያንቺ ምርዳታ ይፈልጋሉ። ደሙ ምርዳት የምትችሉበት አቅም በእጃችኋል። ያ ኢየሱስ ነው። እጃችሁ ላይ ያለውን ኢየሱስን ስጧቸው። ኢየሱስን ንገሯቸው። ኢየሱስን ለመናገር የራሳችሁን ክብር አትጠብቁ። ሰዎች ምን ይለኛል አትበሉ። የፈለጉትን ይበሏችሁ ግን ንገሯቸው ያንን የምትነግሯቸው ስለምትወዷቸው ነው ስለዚህ ኢየሱስን ተናገሩ የኃጢአት በሽታ መዳኒት ኢየሱስና ኢየሱስ ብቻ ነው ሰው ኢየሱስን ከወሰደ ይፈወሳል ለዘለ ዓለም ተፈውሶ ይቀራል ስለዚህ ዛሬ ኢንካሬጅ ላደርጋችሁ ፈልጋለሁ ወንጌልን ተሰብኩ ለእህቶቻችሁ ለወንድሞቻችሁ ወንጌልን እንድትናገሩ ዛሬ ኢንካሬጅ አደርጋችኋለሁ በጣም ቴንኪው ፍ በእውነት እግዚአብሔር አገልግሎትህን ዘመንህን ቤተሰብህን ይባርክ አሜን በጣም ደስ ብሎኛል መቼም ሰዎች እንዲድኑ ሲነገር ማንንም ዳግመኛ የተወለደ ሰው ጌታን አውቃለሁ የሚል ሰው በሌሎች መዳን እንደሚደሰት በሌላ በምንም ነገር ይደሰታል በያላምን የእውነት ጌታ ይገባው ሰው ይሄ እሱ ያወቀው ጌታ ሌሎች ጋር ሲደርስ ከማየት በላይ የሚያስደስተው ነገር የለም እግዚአብሔርም የቤተክርስቲያንም ይሁላችንም ደስታ ነህ ጌታ ኢየሱስ ዘመንህን ይባርክ ፕሮግራሜ ላይም ስለመጣ እጅግ አድርጌ አመሰግናለሁኝ ባለቤትህን አመስግነልኝ አዎ ማመስገን ፈልጋቸው ሰዎች ጊዜ ወስደህ እንድታመሰግን ቴንክ ዩ ያው መጀመሪያ ጌታዬን አመሰግናለሁ ማለት እኔ ኢየሱስ ባይኖረኝ ዛሬ ማየት የምችል ሰው አልነበርኩኝ ስለዚህ ጌታ ኢየሱስን እጅግ አድርጌ አመሰግናለሁ በህይወት በእያንዳንዱ መንገድ እየመራ ምህረት እያደረገ ስደክም እያነሳ ስፎርሽ ይረዳ በብዙ መንገዶች ከኔ ጋር ህይወት ይዞ ዛሬ አለሁ እና እግዚአብሔርን እጅግ አድርጌ ማመስገን ፈልጋለሁ መጀመሪያ ከዛም በጣም ሞዳትን ባለቤቴ ነው ማመስገን ፈልጋለሁ ምክንያቱም ከጌታዬ በታች ባለቤቴ ባት ኖር ኖሮ ዛሬ እኔ አለሁ በብዙ መንገድ ባለሰለ አገልግሎት እናነሳ ስለ እኔ ራስለ ራሴ ግልሁት ባነሳ በብዙ መንገዶች ባለቤቴ ለኔ ብዙ ነገር ይልች ህይወቴ ልጅ በጣም በብዙ መንገድ ማለት ነው አስጨናቂ በሚባል በዛ ጊዜ ላይ ሰው ሁሉ ጊቭ አፕ በሚያደርግበት ብዙ ሰው በኔ ጊቭ አፕ አድርጎ ነበር ኤፍሬም በቃ አይኖርም የተባለበት በዛ ጊዜ ባለቤቴ ግን ከኔ ጋር ለአንድ ቀን በነፊት ኮምፕሌንት ሳታደርግ ማለት እና ሚስቴ ወድሻለሁ በጣም ወድሻለሁ አማርኛ ስለምትሰማ ዋው በጣም ወድሻለሁ አንቺ ለኔ ፍጹም በረከት ይለሽ እና በጣም ወድሻለሁ ምንም ሳላስቀር እና ልጆቼን በጣም አመሰግናለሁ ወዳችኋለሁ ሌላው በእነዚህ ሁኔታዎች ከኔ ጋር አብራችሁ የነበራችሁ ሁሉ እግዚአብሔር አምላክ አብዝቶ ይባርካችሁ ከመጀመሪያው ጊዜ ጀምሮ
هنی گر ابراچوی نبراچو سکزاری واقعن درس ابراچویی هلاچو وداجوچی قاتینوچی اخیابیرام لک ابزتو یبارکاچو لیلا اهدی ما مسکن فلگالو اهدی هنی گر راست مدت آن هنی کلایت لمست سیدینا گر راست مدت خلاص لجوش نبرات اندیگوال جوا دوم اندامتون بره گنا اناتون عاد ارتوم کان ماوک امیچل بذ هنی تعلق نبرم نبرم به ذاتن میشه لج اندامتون لج میکن از کم تا نین کنی گونه نمیگم کبر نو اپریشن لامهون آکالوان آوت تا لمست نو سادرس واقع کفلای متاجو رزی تعلقی هتی ودشانو به بزو ودشانو همه سکتشانو به بزو زیرام لک عبزتو یوارکش مال تفلگالو لاتشونم سنبت راهون بزو علاقم دام بزو سلوهون آچو یعنی کل لاتشونم زیرام لک عبزتو یوارکاشو تیجیه اینا نتیل سلستشین چیکار کی همه سکنالو زیرام لک عبزتو یوارکش آمین Thank you بهتام تمام سگالو یه تور داشتم تمرکز کردم چک هاری و FM گاری نبرین که ایتای هنری مثل نبره کلی هول لاتشنم ایم راچنم دوغیرن دنک اینجا باست ویالون نگاه کافلونان هول لاتشنم هنیم کنی تک ابلن دمن ناسکت المرور نتینو سامنت به تناسای پروگرام کن بلی لانگدا بکلاله هنی تگست جبو نبر کن اسکا سامنت ملکام کویتا